መንግስት ርካሽ የፖለቲካ ዓላማውን ለማሳካት ሲል የህዝብን ገንዘብ በመጠቀም ዜጎቹን ለማበጣበጥ መስራቱ የውድቀቱ ጫፍ ላይ ለመድረሱ ማሳያ እንደሆነ ተገለጸ። በቅርቡ ፈንቅል በሚል ሲያሜ በብልጽግና ፓርቲ የተደራጀው ቡድን ሊቀመንበርም የዚሁ እኩይ ተግባር ማሳያ እንደሆነ ታሪኩ የማያውቁት ነግረውናል። ፎርወርዱ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ እንደተናገሩት ለሰባተኛ ንግስና ዘመናቸው መራዘም የሚያገለግሏቸውንና የሚጠቅሟቸውን ሁሉ እያደረጉ መጥቷል። የበዝ ዘመን ፈጽሞ ሊሆን አይችልምና የአንድ ሰው የበላይነትን የሚቃወሙ ለጊዜውም ቢሆን እያሰሩና ደብዛቸውን እያጠፉ በአፋቸው ሐሳብ እየመሰሉ እስካሁን መጥቷል። ይህ አካሄዳቸው በአብዛኛው የተሳካላቸው ቢመስላቸውም የህዝብ ንቀታቸው ከበርካቶች ጋር አጣልቷቸዋል። የዚሁ ተግባራቸው አንዱ ማሳያ የሆነውና በቅርቡ አደራጅተው ለንግስናቸው ያሰጋኛል ያሉትን በትግራይ ክልል በመንግስትነት ያለን አካል ለማስወገድ ፈንቅል በሚል ስያሜ በይፋ መስራት መጀመራቸውን በመግለጫቸው ነግረውናል። ይህ ብቻም አይደለም፣ የመጣነው በቄሮና ፋኖ ነውና አሁንም በትግራይ በፈንቅል መምጣት አለብን የሚል አስተሳሰባቸውን በይፋ ተናግሯል። ሙሉ ስልጣን ሀገሪቱ ሙሉ እያስተዳደረ ነበር። መከላከያ በስሩ ነበረ፣ ደህንነት በስሩ ነበረ፣ ፌዴራል ፖሊስ በስሩ ነበረ። ያ ሁሉ ይዘኑካ ፋኖና ቄሮ ያስወገዱት። አሁን ግን ትንሽ ምልሻና የተወሰነ ልዩ ኃይል ይዞ እንዴት አናስወግደውም? ጠቅላይ ሚኒስትሩ የጠላት የጠላት በሚል ከአማካሪያቸው የኤርትራዊ ኢሳያስ አፈወርቂ ጋር በመሆን ላደራጁት ፈንቅል አመራር ከአረብ ሀገራት በቅርቡ ያስመጡት የማነ የተባለው ግለሰብ በሁሉም የመንግስት መገናኛ ብዙሃን በማቅረብ ይህን እኩይ ዓላማቸውን ለማሳካት ቢሞክሩም ዳሩ ግን ሌላ ነው። ይህ የማነ በመባል የሚታወቀው ግለሰብ ከመቀለ ዩኒቨርሲቲ ተመርቆ በመቀለ ከተማ በሚገኙ የግል ትምህርት ቤቶች ተቀጥሮ እስከታሰረበት 26 ዓመተ ምህረት መጨረሻ ማስተማሩን አብረውት ያስተማሩ ርዕሰ መምህሩ ነግረውናል። በተለይም በመቀለ ካሌብ አካዳሚ ተብሎ በሚታወቀው ትምህርት ቤት ባስተማረባቸው ጥቂት ወራቶች የፈጸማቸው የስርቆት ተግባራት በርካቶችን ያስገረመ ቢሆንም በብልጽግና ደራሲያን ግን ይህን የታሰረበትን ተግባሩን ወደ ጎን በመተው በክልሉ ግፍ እንዳለ ለማስመሰል መሞከራቸው መሆኑን የትምህርት ቤቱ ርዕሰ መምህር አድሃኖም ነግረውናል። እሳቸው እንደሚሉት አንድ ዓመት ባልሞላ ጊዜ ውስጥ 3 ትልልቅ የስርቆት ወንጀል መፈጸሙን ያስረዳሉ። እንደ ቀላል ወንጀል መታየት የለበትም ብለን እዚህ ጋር ምን ይላል? ናብ ቤት ጽሕፈት ፖሊስ ጣቢያ ዓዲሓቂ ማለትም ወደ ዓዲሓቂ ክፍለ ከተማ እኛ የትምህርት ቤት የሚገኘው ክፍለ ከተማ ዓዲሓቂ ነው የሚባለውና ወደ ፖሊስ ጽሕፈት ቤት ከሰስ ነው። ሌላም ወንጀል ከሶስት ዓመት በላይ በእስር እንዲቆይ ካደረጉት ተግባራት መካከል የሚጠቀስ እንደገና አወርሕ ጥሪ በጥር ወር ላይ 2006 ዓመተ ምህረት የተማሪ ፍሮዌን የምትባል ደግሞ ችግረኛ ተማሪ ነበረችም በነጻ የምትማር ይሄ ታግዛ የሆነ ድርጅት እንደ አሲስተር ይባላል ፕሮጀክት አባገር ምክል የሚባል እሱ እያገዛት የምትማራለች እና እናቷ ታመመች። ኦቸለኔ ቆሎ ምናምን የሽጥት የምትተዳደር ለትምህርትዋ ብቻ ግን ያ ፕሮጀክት የሚያስተምራት ተማሪ ነበረች እና እናቷ ታመባት እባካችሁ እንርዳት ብሎ እሱ አስተባባሪ ሆኖ የማነ ብር እናዋጣየው የኔም ስም አለ ካዋጡት አስተማሪዎች መምራድ ሐለም ሐጎስ እኔ ነኝ። ይህም ለእሷ ለችግረኛዋ ልጅ እናት ያዋጣነውን ገንዘብ ለራሱ ጥቅም አሁን መዋለው ይህም እንዲጣራልን ብለን ሁለተኛው እንደ ሁለተኛው ጥፋት ክስ አቀረብን። እነዚህ ተግባራቱ ደግሞ በትምህርት ቤቱ ከሳሽነት በ2006 ዓ ም መጨረሻ ፍርድ ቤቱ በሦስቱም ክሶቹ 3 ዓመት ገደማ ፈርዶበት ለእስር ቢዳረግም አሁን ላይ ግን በፌዴራል መንግሥት ሚዲያዎች እየቀረበ በጀግንነት ስለመታሰሩ ሲያወራ ሲሰሙ እንደሚያዝኑ ነግረውኛል። ይሄ አያይዘን ወደ ፖሊስ ጣቢያ ላክ ክስ ነው እንግዲህ አሁን ትምህርት ቤቱ ክፈት ነው። በኋላ ግን ፖሊስ ጣቢያ ምንድን ያደረገው አጣርቶ ወደ ፍርድ ቤት ነገር የመርቶት አቃቤ ሕግ ይዞት እኛ እንደ ምስክር ቀረብን፣ ተማሪዎቹን ቀረቡ፣ ወላጆቹን ቀረቡ። ከዛ ተፈረደበት። በባለፈው በቴሌቪዥን 4 ዓመት ነው ምናምን ታስሬ በፖለቲካ ነው ያለው። አይደለም እኛንን የከሰስነው በዚህ ምክንያት ነው የተፈረደበት። ከዛ በኋላ የጨመረው ሌላ ጥፋት ካለ አላቅም። የማነ በዝውውር ከአረብ ሀገራት ወደ መዲናችን አዲስ አበባ የገባው በጠቅላይ ሚኒስትሩ መልማዮች ነውና የተሰጠውን ካራክተር በትክክል እንዲተገብር በአብዛኞቹ የመንግስት መገናኛ ብዙሃን ቀርቦ ስለ ትግራይ አሁንም እንዲያወራ እየተደረገ ነው። የማነ ራሱ ግን ስለዚህ ተግባሩ ምን ይላል? በአንድ ወቅት በማህበራዊ ሚዲያ ቀርቦ እንዲህ ነበር ያለው። ሞባይል ሰርቆ ታሰረ ብለው እያስወሩብኝ ነው። ምን ችግር አለው? ሰርቄ ሊሆን ይችላል። አስተማሪ ደሞዝ ስለሌለው ስለሚራብ ሰርቄ ሊሆን ይችላለሁ። ይህ ብቻም አይደለም፣ ወንጀል መስራቱን ያመነው የማነ ወንጀል በመሆኑ ተፈርዶበት ተቀጥቶ መውጣቱን በዚሁ ንግግሩ አረጋግጧል። ወደ ቀድሞ የምሰራበት ትምህርት ቤት ሄደው የትምህርት ቤቱ ዳይሬክተር አድሃኖም የሚባል ጠርተው በትግራይ ማስ ሚዲያ መምህር የማነ ሞባይል ይሰርቅ ነበር
መምሬ ማነ ስለ በግ ስለ ፍየል ስለ ትዳር ያወር ጀመር። ያመንቅላቸው ዝም በል እንጂ። ስለዚህ ምን ያክል እንደወረዱ እንዴ? ምን አገባ? ወንጀል ቢሆንም እኔ የተፈረደብኝ ተቀጥቼ ወጣሁበት ጉዳይ ነው። የመንግስት መንበረ ስልጣኑን የተቆናጠጠው ቡድን ግን አሁንም የመንግስት የልማት በጀቶችን በመቀልበስ ለእንደዚህ አይነት እኩይ ተግባራት እየዋለ የስልጣን ዘመኑን ለማራዘም ቢሞክርም አይሳካለትምና ወደ ቀልቡ ቢመለስ ይሻላል ብሏል ርዕሰ መምህሩም። ስለዚህ እነዚህ ሰዎች ሆድ አደሮች ለሆዳቸው ብለው እኛን መባጣበጥ ሰላማዊቷን ትግራይን ሊያበጣብጡና ሊሸውድን ስለማችሉ እነሱ አንዴ ለሆዳቸው ብለው ገብተዋል። ለሆዳቸው መሆናቸው መሆኑ ምስክሩ ምንድን ነው? ይኸው ከተማሪዎች እየሰረቁ መንግስት መንካና እስኪ አበጣበጥልን መልእክት አስተላልፍን ቢላቸው እንዲህ እያጨበጨቡ ነዋ። ብልጽግና ፓርቲ አካሄዱም ተግባሩም ህዝብን በማታለል ከተጠቃሚነት ይልቅ ተገዥነትን፣ ከሉዓላዊነት የእጅ አዙር ተገዥነት በጥቅም ተደልሎና በጥቅም ደልሎ ቢንቀሳቀስም አሁንም በርካቶች አካሄዱን እያወቁ በመምጣታቸው ተቃውሟቸውን በማሰማት ላይ ይገኛሉ።